ሰዎች ቁጥር ወደ 13 ከፍ ማለቱን የአይንማኞች ተናገሩ። የመገናኛ ብዙሃን ባለሙያዎችን ጨምሮ በነ ዶክተር ወንደሰና ሰፋ መዝገብ በፌደራል አቃቢ ሕግ በሽብር ወንጀል ክስ የቀረበባቸው 51 ተከሳሾች ላይ የዋስትናና የምስክር ጉዳዮች ላይ መርምሮ ለዛሬ ብይን ለመስጠት ተሰይሞ የነበረው ችሎት ለሰኔ 12 ቀን 2015 ዓ.ም ተለዋጭ ቀጠሮ ተሰጠበት። የሱዳን ተፋላሚ ኃይሎችን ወደ ሰላም ስምምነት ለማስገባት በኢጋድ በኩል የሚደረገው ጥረት ዛሬ በአዲስ አበባ ተጀመረ። በጀርመን ጊሰን ከተማ በተካሄደው የኤርትራውያን የሙዚቃ ድግስ ላይ ከተነሳው ግጭት ጋር በተያያዘ 125 ሰዎች ላይ የወንጀል ክስ መመስረቱን የሂሰን ግዛት ፖሊስ እሁድ ማምሻውን አስታወቀ። ዜናው በዝርዝር። በቤንሻንጉል ጉሙዝ ክልል ግልገል በለስ ከተማ አርብ ምሽት ታጣቂዎች ባደረሱት ጥቃት የሞቱት ሰዎች ቁጥር ወደ 13 ከፍ ማለቱን የአይን እማኞች ተናገሩ። በደረሰው ጥቃት 17 የሚደርሱ ሰዎች ደግሞ ቆስለዋል ተብሏል። ከታጣቂዎች በተከፈተ ተኩስ የስድስት ሰዎች ሕይወት አርብ ዕለት ወዲያው ሲያልፍ፣ የሌሎች አራት ሰዎች አስክሬን ደግሞ እሁድ ዕለት ጫካ ውስጥ መገኘቱንና የሟቾች ቁጥር እየጨመረ መሆኑን የተጎዱ ሰዎችን በሆስፒታል እያሳከሙ የሚገኙ አንድ ሰው ለዶ ቸፈለ ገልጸዋል። ኮሎኒስ የሞቱት ወደ 14 አካባቢ ናቸው። ያልተገኘ አለ ወደ 3 ያልተገኙ እና ምንም አሁንም እኮ ሙሉ ኮንፊደንስ የለውም። ብዙ የለቀቀ ነው። ከቱን እየነዳ ያለውም ከዚህ ለቆ ቤቱን ለቆ ፈልሶም ሌላ ቦታ እየሄደ ነው በመኪና። የሟቾችን ቁጥር በተመለከተ ከተለያየ ነዋሪዎች የተለያዩ መረጃ የተገኘ ሲሆን የዜና እስከተጠናቀቀበት ጊዜ በመንግስት በኩል ስለ ጉዳዩ የተባለ ነገር የለም። በግልገል በለስና አካባቢው በሰላማዊ ሰዎች ላይ የደረሰውን ጥቃት አስመልክቶ ዶች በለ ማብራሪያ የጠየቃቸው የቤንሻንጉል ጉሙዝ ክልል ፖሊስ ኮሚሽን ኮሚሽነር ሃሩን ሁመር ስብሰባ ላይ በመሆናቸው ቆይተን እንድንደውል ቃል ቢገቡም በተባለለት ሰዓት የወኪላችንን የስልክ ጥሪ ሳይመልሱ ቀርቷል። የአይን ምስክሮች ግን ጥቃቱን በቅርቡ ከጥጥቅ ትግል ራሳቸውን አግለው በከተማው ቅርብ ርቀት ላይ በሚገኘው የቻይና ካምፕ ተብሎ በሚጠራው መንደር የሰፈሩ ታጣቂዎች ሳይፈጽሙ እንዳልቀረ ለአሶሳ ወኪላችን ነጋሳ ደሳለኝ ተናግረዋል። የመገናኛ ብዙሃን ባለሙያዎችን ጨምሮ በእነ ዶክተር ወንደሰን አሰፋ መዝገብ በፌደራል አቃቢ ሕግ በሽብር ወንጀል ክስ የቀረበባቸው 51 ተከሳሾች ላይ የዋስትናና የምስክር ጉዳዮች ላይ መርምሮ ለዛሬ ብይን ለመስጠት ተሰይሞ የነበረው ችሎት ለሰኔ 12 ቀን 2015 ዓ.ም ተለዋጭ ቀጠሮ ተሰጠበት። ጉዳዩን የሚመለከተው የፌደራል ከፍተኛ ፍርድ ቤት ልደታ ምድብ 3ኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ችሎት ለዛሬ የተሰየመ ባቸውን ጉዳዮች 3ኛ ዳኛ ተነስተው በቦታቸው ሌላ ዳኛ በመተካታቸውና ሌሎች ምክንያቶች እንዳላከናወነ እንደገለጸላቸው ለዶችቬሌ ተናገሩት። ከተከሳሽ ጠበቆች አንደኛው ጠበቃ ሄኖክ አክሊሉ ተከሳሾቹ ይህንን ከሰሙ በኋላ ከባድ ቅሬታ እንዳደረባቸው ለችሎቱ መናገራቸውን ገልጸዋል። አክሎም ጠበቃ ሄኖክ ሰብሳቢው ዳኛ ይሄ የፍርድ ቤቱ አስተዳደር እንደሆነና እነሱን የማይመለከት መሆኑን ገልጿል። እዚህ ጋር በተገናኘ ሰፊ ቅሬታ ተከሳሾች አቅርበዋልና ችሎቱ ጉዳያችንን ከዚህ በኋላ በግልልተኝነት ያያል ብሎ ለማሰብ በጣም እንደሚቸግራቸው ለፍርድ ቤቱ ሌሎችም ተጠርጣሪዎች አስረድተዋል። ተከሳሾች ከዚህ በፊት ደረሰብን ያሉት የሰብአዊ መብት ጥሰትን በተመለከተ ጉዳዩን መርምሮ ለፍርድ ቤት ውጤቱን እንዲያቀርብ በችሎቱ ትዕዛዝ ተሰጥቶት የነበረው የኢትዮጵያ ሰብአዊ መብቶች ኮሚሽን ከዛሬ ችሎት ዘግይቶ ማቅረቡን ጠበቃው ተናግረዋል። ከዚህ በፊት በነበረው የችሎቱ ውሎ ከዳኝነት ነጻነት ጋር ተያይዞ ለቀረበ ጥያቄ ከችሎቱ ነጻነት ጋር በተገናኘ ስጋት ሊገባችሁ አይገባም፣ ስራችንን በነጻነት እንሰራለን ሲሉ ለተከሳሾች መተማመኛ ሰጥተው የነበሩት የግራ ዳኛ ከችሎቱ ተነስተው በሌላ ዳኛ መተካታቸው ተከሳሾቹን እንዳሳዘናቸውም ጠበቃ ሄኖክ አክሊሉ ለአዲስ አበባ ወኪላችን ሰለሞን ሙጬ ገልጸዋል። 51 ተከሳሾች የወንጀል ሕግ እንዲሁም የሽብር ወንጀልን ለመቆጣጠርና ለመከላከል ከወጣው አዋጅ ድንጋጌዎችን በመጣስ የፖለቲካና የሪዮት ዓላማን ለማራመድ በማሰብ የሽብር ድርጊት ፈጽመዋል በሚል በአቃቤ ሕግ ክስ የቀረበባቸው ናቸው።
የሱዳን ሲቪል አቪዬሽን ባለስልጣን የአገሪቱ የበረራ ክልል ዝግ ሆኖ የሚቆይበትን ጊዜ እስከ ነሐሴ ወር መጨረሻ ማራዘሙን አስታወቀ። አቪዬሽኑ ዛሬ ባወጣው መግለጫ ውሳኔው ከካርቱም ዓለም አቀፍ አውሮፕላን ማረፊያ ባለስልጣናት ፍቃድ የሚያገኙ የሰብአዊ እርዳታ የሚያጓጉዙና ዜጎቻቸውን ከሱዳን የሚያስወጡ የሌሎች ሀገራት በረራዎችን አይጨምርም ብሏል። ይህ በእንዲህ እንዳለ የሱዳን ተፋላሚ ኃይሎችን ለማግባባት በምስራቅ አፍሪካ የልማት በይነ መንግስታት ድርጅት ወይም ኢጋድ በኩል የሚደረገው ጥረት ዛሬ በአዲስ አበባ ተጀምሯል። ኢጋድ ዛሬ ማምሻውን ባወጣው መግለጫ በኬንያው ፕሬዚዳንት ዊሊያም ሩቶ አዲስ አበባ ላይ የተመራው ውይይት ላይ ሁለቱ ተፋላሚ ኃይሎች በውይይቱ እንደሚገኙ ማረጋገጫ ሰጥተው የነበረ ቢሆንም እንዳልተገኙ አስታውቆ ጥልቀት ያለው ውይይት መደረጉን አስታውቋል። በውይይቱ የኢትዮጵያ ጠቅላይ ሚኒስትርን ጨምሮ የኬንያ፣ የጅቡቲና የደቡብ ሱዳን መሪዎች እንዲሁም የዩናይትድ ስቴትስ፣ የግብጽ፣ የሳውዲ አረቢያ፣ የተባበሩት አረብ ኤሚሬቶች፣ የአውሮፓ ህብረትና ሌሎች ተወካዮች ተሳትፈዋል ተብሏል። የሱዳን ጦር አዛዥ ጀነራል አብዱል ፈታህ አልቡርሃን አጋር የምትባለው ግብጽ በበኩሏ ግጭቱን ለማስቆም ሐሙስ ዕለት ጉባኤ እንደምታካሄድ የሀገሪቱ የፕሬዝዳንት ጽህፈት ቤት አስታውቋል። አድማጮች የምትከታተሉት ከዶች ቨለ ዲደብሊው የሚተላለፈውን የዓለም ዜና ነው። በጀርመን ጊሰን ከተማ በተካሄደው የኤርትራውያን የሙዚቃ ድግስ ላይ ከተነሳው ግጭት ጋር በተያያዘ 125 ሰዎች ላይ የወንጀል ክስ መመስረቱን የጊሰን ግዛት ፖሊስ እሁድ ማምሻውን አስታወቀ። በጠቅላላው 131 ሰዎች በቁጥጥር ስር ውለዋል። ለሁለት ቀናት የዘለቀው ፌስቲቫል ትናንት ከተጠናቀቀ በኋላ ፖሊስ አክሎ እንደገለጸው በጠቅላላው 26 ፖሊሶች ላይ ጉዳት ደርሷል። ከነዚህም 7ቱ ፖሊሶች ላይ ከፍተኛ ጉዳት መፈጸሙን አስታውቋል። የጊሰን ግዛት የፖሊስ ማህበር ኃላፊ የንስ ሞሆረር ለተሰማርተው በነበሩ ፖሊሶች ላይ የደረሰው ጉዳት እንዳሳዘናቸው ገልጸው የጀርመን መንግስት የሁደት ፖለቲካውን ሊያጤነው ይገባል ሲሉ ዛሬ አሳስበዋል። የዝግጅቱ ተቋሚዎች ቅዳሜ ዕለት ፌስቲቫሉ እንዳይካሄድ በወሰዱት እርምጃ ከከተማው ፖሊስ ጋር ተጋጭተዋል። ድንጋይና ጠርሙስ በመወርወርና መሰናክሎችን አልፈው ወደ ፌስቲቫሉ ለመግባት መሞከራቸውንም የጀርመን ዜና ምንጭ ዲፒኤ ዘግቧል። የመርሃ ግብሩ አዘጋጅ ከኤርትራ መንግስት ጋር ጥብቅ ቁርኝት አለው የሚባለው የኤርትራውያን ማዕከላዊ ምክር ቤት በጀርመን ነው ተብሏል። ባለፈው ዓመትም በተዘጋጀ መርሃ ግብር ላይ በኤርትራ መንግስት ደጋፊዎችና ተቃዋሚዎች መካከል ግጭት ተፈጥሮ የነበረ ሲሆን በዚህም የተነሳ መርሃ ግብሩ ዘንድሮ እንዳይካሄድ የጊሰን ከተማ በፍርድ ቤት ለማስከበር ቢሞክርም ሳይሳካለት ቀርቷል። ፖሊስ ሁከት ሊፈጠር እንደሚችል በማህበራዊ መገናኛ ዘዴዎች የተሰራጩ መረጃዎች ደርሶ ስለነበር በስፍራው ከ1000 በላይ ወታደሮችን አሰማርቶ እንደነበር አስታውቋል። በተያያዘ ዜና የጀርመን ውጭ ጉዳይ ሚኒስቴር ግጭት ሊከሰት እንደሚችል አስቀድሞ ስጋት እንደነበረው አንድ የሚኒስቴሩ ቃል አቀባይ ዛሬ አስታወቁ። ኤርትራ ካለፉት 9 ዓመታት አንስቶ በጀርመን የሚወክላት ኤምባሲ ባለመኖሩ ቃል አቀባዩ ከመርሃ ግብሩ አዘጋጅ ጋር ባለፈው ሮብ ውይይት ተካሂዶ እንደነበር አስታውቋል። የኤርትራ የውስጥ ግጭት በጀርመን መሬት ላይ ቦታ እንደማይኖረውም በውይይቱ ግልጽ ተደርጓል ብለዋል። የኒውክሌር መሳሪያ ተሸካሚ የባህር ሰርጓጅ መርከብ ዩናይትድ ስቴትስ ወደ ደቡብ ኮሪያ እንዳትልክ ሰሜን ኮሪያ አስጠነቀቀች። ይህ የኒውክሌር ግጭትን የበለጠ ተጨባጭ ያደርጓል ሲሉ የሰሜን ኮሪያ የመከላከያ ሚኒስቴር ቃል አቀባይ ዛሬ በሀገሪቱ የመንግስት ቴሌቪዥን ጣቢያ ተደምጠዋል። ከሰሜን ኮሪያ ጋር ካለው ከፍተኛ ውጥረት አንጻር ዩናይትድ ስቴትስና አጋሯ ደቡብ ኮሪያ ወታደራዊ ትብብራቸውን ለማጠናከር በሚያዝያ ወር ተስማምተዋል። ይህ ስምምነት የኒውክሌር መሳሪያ ተሸካሚ የባህር ሰርጓጅ መርከብን ጨምሮ በግልጽ የሚታዩ የዩናይትድ ስቴትስ ስልታዊ የጦር መሳሪያዎችን በደቡብ ኮሪያ ምድር ማሰማራትን ያካትታል። ሰሜን ኮሪያ በኒውክሌር ጦር መሳሪያ መርሃ ግብሯ የተነሳ ለከባድ ዓለም አቀፍ ማዕቀቦች መዳረጓ ይታወሳል። ራሷን ያገለለችው ይቺው ሀገር ከዚህ በፊት ታይቶ በማይታወቅ ሁኔታ ባለፉት ጊዜያት በተደጋጋሚ የሚሳኤል ሙከራዎችን ስታደርግ ቆይታለች። ስዊድን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት በመጻሩ ኔቶን እንድትቀላቀል ቱርክ ይሁንታዋን የምትሰጠው የአውሮፓ ህብረት ቱርክን በአባልነት ለመቀበል መንገድ የሚጠርግ ከሆነ እንደሆነ የቱርክ ፕሬዝዳንት ራሴፕ ጣይብ ኤርዶሃን ዛሬ ኢስታንቡል ላይ በሰጡት መግለጫ አስታወቁ። ይህንንም ማክሰኞና ሮብ ሊቱዌኒያ በሚካሄደው የ31 ሀገራት መንግስታትና መሪዎች የሚሳተፉበት የኔቶ ጉባኤ ላይ እንደሚያነሱ አስታውቋል። ቱርክ በይፋ የአውሮፓ ህብረት አባል ለመሆን እጩ ሀገር ስትሆን አገሪቱን ለመቀበል አባላቱን ለመቀላቀል የሚደረገው ድርድር ግን
ለአመታት ሲጓተት ቆይቷል ይህ ዶቼ ቬለ ነው አድማጮች አርስተ ዜናው በድጋሚ ነው በቤንሻንጉል ጉሙዝ ክልል ግልገል በለስ ከተማ አርብ ምሽት ታጣቂዎች ባደረሱት ጥቃት የሞቱት ሰዎች ቁጥር ወደ 13 ከፍ ማለቱን የአይን እማኞች ተናገሩ የመገናኛ ብዙሃን ባለሙያዎችን ጨምሮ በነ ዶክተር ወንደሰን አሰፋ መስገብ በፌደራል አቃቤ ሕግ በሽብር ወንጀል ክስ ይቀርብባቸው 51 ተከሳሾች ላይ የዋስትናና የምስክር ጉዳዮች ላይ መርምሮ ለዛሬ ብይን ለመስጠት ተሰይሞ የነበረው ችሎት ለሰኔ 12 ቀን 2015 ዓ.ም ተለዋጭ ቀጠሮ ተሰጠበት። የሱዳን ተፋላሚ ኃይሎችን ወደ ሰላም ስምምነት ለማስገባት በኢጋድ በኩል የሚደረገው ጥረት ዛሬ በአዲስ አበባ ተጀመረ። በጀርመን ጊሰን ከተማ በተካሄደው የኤርትራውያን የሙዚቃ ድግስ ላይ ከተነሳው ግጭት ጋር በተያያዘ 125 ሰዎች ላይ የወንጀል ክስ መመስረቱን የጊሰን ግዛት ፖሊስ ውድ ማምሻውን አስታውቋል። ዜናው የስካሁን ነበር መልካም ምሽት። ለደተን ለዜናው አመሰግናለሁ። የዜና መጽሔት 13 ሰዎች በግልገል በለስ ከተማ በታጣቂዎች መገደላቸውን ነዋሪዎች መናገራቸው የከፍተኛ ትምህርት ተቋማት ተመራቂ ተማሪዎች የሞጫ ፈተና የሱዳን ተፋላሚ ኃይላት እንዲነጋገሩ ኢጋድ የጀመረው ጥረት እንዲሁም የአርኮባ ጀበርት ይፋት ሱልጣኔት ሹመትና ተቋሙ በዛሬው የዜና መጽሔት የሚተነተኑ ጉዳዮች ናቸው። ወደ መጀመሪያው ዘገባ ስናልፍ በቤንሻንጉል ጉሙዝ ክልል መተከል ዞን ግልገል በለስ ከተማ ውስጥ ባለፈው አርብ ማምሻውን ታጣቂዎች በከፈቱት ተኩስ ሕይወታቸው ያለፈው ሰዎች ቁጥር 13 መድረሱን ነዋሪዎች ተናገሩ። የጸጥታ ኃይሎች በተገደሉበት ከምሽቱ 12 ሰዓት ተኩል ገደማ በደረሰው ጥቃት 17 የሚሆኑ ሌሎች ሰዎች ደግሞ ቆስለው የሕክምና እርዳታ እየተደረገላቸው መሆኑን ገልጸዋል። ጥቃቱን የፈጸሙት ታጣቂዎች ከወር በፊት የሰላም ተመላሽ ተብለው የገቡና ከግልገል በለስ ከተማ ወጣ ብሎ በሚገኘው የቻይና ካምፕ የሚባል ቦታ የሚኖሩ መሆናቸውን ዶቼ ቬለ ያነጋገራቸው ነዋሪዎች ገልጸዋል። እነዚህ ጉዳት ያደረሱት ታጣቂዎች በጉሙዝ ሕዝብ ዴሞክራሲያዊ ንቅናቄ ፓርቲ ጉሁዴን ስም የሚንቀሳቀሱ ኃይሎች ናቸው የተባለ ሲሆን በጉባና ዳንጉር ወረዳና ሱዳን ድንበር አካባቢ ሲንቀሳቀሱ የነበሩ ናቸውም ብለዋል። የጉሙዝ ሕዝብ ዴሞክራሲያዊ ንቅናቄ የፖለቲካ ፓርቲ በበኩሉ በጥቃቱ ሁለት የታጣቂ ቡድን አባላትና የአራት ንጹሃን ዜጎች ሕይወት ማለፉን መረጃ እንደደረሰው ገልጾ ጥቃት አድራሾች ለሕግ መቅረብ እንዳለባቸው ጠቁሟል። የሟቾቹን ቁጥር በተመለከተ ከተለያዩ ነዋሪዎች የተለያየ መረጃ የተገኘ ሲሆን በመንግስት በኩል ግን ስለ ጉዳዩ የተባለ ነገር የለም። ነጋሳ ደሳለኝ ዝርዝር ዘገባ አለው። በፓውዝ ሆስፒታል የተጎዱ ሰዎችን በማሳከም ላይ የሚገኙ አንድ ነዋሪ በሰጡን አስተያየት ባለፈው አርብ ሰኔ 30 2015 ዓ.ም ተመረጥ በግልገል በለስ ከተማ በደረሰው ጥቃት ጸጥታ ኃይሎችን ጨምሮ ከ10 በላይ ሰዎች ህይወት ማለፉን ተናግረዋል። እስከ ትናንትናው ለት ድረስ የጠፉ ሰዎች ከተለያየ ቦታ 4 ሰዎች በጫካ ሞተው መገኘታቸውን ገልጸው በጥቃቱ የደረሰው የጉዳት መጠን በየለቱ እየጨመረ እንደሚገኝ አክለዋል። ብዙ ቁጥር ያላቸው ነዋሪዎችም ወደ ጉራባች ወረዳዎች መሸሻቸውን ገልጸዋል። በጥቃቱ ህይወታቸው ያለፈው ሰዎች ከትናንትና በስቲያ ቅዳሜ በከተማ ውስጥና ቻይና ካምፕ ከሚባል ስፍራ በጸጥታ ኃይሎች መሰብሰባቸውን ስማቸው እንዲጠቀስ ያልፈለጉ ሌሎች ሁለት የከተማው ነዋሪዎች ለዶቼ ቬለ ተናግረዋል። ጉዳቱ የደረሰው ታጣቂዎቹ ተደራጅተውና ዘመናዊ መሳሪያዎችን በመታጠቅ በመንገድ ላይ ሲንቀሳቀሱ በነበሩ ሰላማዊ ሰዎችና በመኪና ላይ በከፈቱት ተኩስ እንደነበረ ማብራርተዋል። በጉሙዝ ህዝብ ዲሞክራሲያዊ ንቅናቄ የፖለቲካ ፓርቲ ጉሁደን ስም ይንቀሳቀሳሉ የተባሉ እነዚህ ታጣቂዎች በሚያዝያ 6 2015 ዓ.ም ምረት የሰላም ጥሪን ተቀብለው ወደ ከተማ መግባታቸውን ያነጋገርናቸው ነዋሪዎች ገልጸዋል። በወቅቱ ከነተጥቃቸው ወደ ከተማ መግባታቸው ለነዋሪዎች ስጋት ሆኖ መቆየቱንም ተናግረዋል። በቃ ዛሬ በክረምት ከላይ ውሃ ተካይ
ጭቃቦን በሳክ ድፍለቁ ወዱ ያ የሰላም ምጣል ቢሄድ በመከለ ላይ ሶፍትዌርን አጥምደው በቃ እንደዛ ነው ህዝቡን በመኪና ላይ እናለውን በቃ ፍራንክ ላይ ነው በቃ ግን ምን ይመጣውን ታይም ተጃውተን የሚመጣውን ላይ አቁሙ ፈግት በቃ ሰው የቆሰሉት 14 ነው የሞቱት 13 ነው በግልገል በለስና አካባቢው በሰላማዊ ሰዎች ላይ ደረሰውን ጥቃት አስመልክቶ ማብራሪያ ጠየቅናቸው የቤኒሻንጉል ጉሙዝ ክልል ፖሊስ ኮሚሽን ኮሚሽነር አሮን ኡመር ስብሰባ ላይ በመሆናቸው ቆይተን እንድንደውል ቃል ቢገቡ በተባለው ሰዓት በተደጋጋሚ በእጅ ስልካቸው ላይ ብንደውልም ስልካቸው አይነሳም በግልገል በለስ ከተማ ያለውን የታጣቂዎች እንቅስቃሴ በተመለከተ ዶቼ ቬለ ግንቦት 25 2015 ዓ.ም ተመረጥ ዘገባ የሰራ ሲሆን የቤኒሻንጉል ጉሙዝ ክልል ፖሊስ ኮሚሽን ኮሚሽነር አሮን ኡመር በወቅቱ በዚህ ጉዳይ ላይ እየሰራንበት ነው የሚል አጭር ምላሽ ሰጥተው ነበር የጉሙዝ ህዝብ ዲሞክራሲያዊ ንቅናቄ የፖለቲካ ፓርቲ ሊቀመንበር አቶ ግራይ ጉደታ ድርጅታቸው የሰላም ስምምነት ላይ ከደረሰው ዲ በድርጅታቸው ስም የሚንቀሳቀሱ ታጣቂዎች ወደ ስልጣናና ስራ መሰማራታቸውን ተናግረዋል በግልገል በለስ ጥቃት መድረሱንና በሰላማዊ ሰዎች ላይ ጉዳት መድረሱን አረጋግጠዋል በሰላማዊ ሰዎች ላይ የሚደርሱ ጥቃቶችን ድርጅታቸው እንደሚያወግዝና በንጹሃን ዜጎች ላይ ጥቃት ያደረሱ አካላት ለህግ መቅረብ አለባቸውም ብለዋል እንደዚህ አይነት አድራጎት የሚፈጽሙ አካላት ከመንግስት ጋር ሆነ ለህግ ለማቅረብ ዝግጁ መሆናችን የምናረጋግጠው ለዚህ ነው ግን ስብሰባው መጉዳት አልነበረበትም አላማችንም ይሄ አይደለም የሚያደርጉ ግለሰቦች ቢኖርም ንጹሃን ግን መጉዳት የለበትም አሁንም ለወደፊት ንጹሃን መጉዳት የለበትም ይሄ ደግሞ አጥብቀን እንቃወማለን ነው ግንቦት 24 2014 ዓ.ም ምረት ጉሁደን ባወጣው መግለጫ በፓርቲው ስም ታጥቆ ለሚንቀሳቀሱ ቡድን ኃላፊነት እንደማይወስድ አመልክቷል ከመንግስት ጋር የተደረሰው የሰላም ስምምነት ተፈጻሚ እንዳይሆን ለማደናቀፍ የሚሰሩ ኃይሎች አሉ ያለው ፓርቲው የሰላም ጥሪን ከተቀበሉ ታጣቂዎች መካከል የተወሰኑ ግለሰቦች ግጭት ለመፍጠር ጥረት እያደረጉ ነው ሲል በወቅቱ ይፋ አድርጓል ለዲደብሊው ዘገባ ነጋሳ ደሳለኝ ከአሶሳ ቀጣዩ ዘገባችን ወደ ሐዋሳ ይወስደናል በኢትዮጵያ ከተያዘው አመት ጀምሮ ተግባራዊ ይደረጋል የተባለው የከፍተኛ ትምህርት ተቋማት የተመረቁ ተማሪዎች የመውጫ ፈተና ከዛሬ ሰኞ አንስቶ እየተሰጠ ነው የመውጫ ፈተናው ያሽቆለቆለ የሚገኘውን የትምህርት ጥራት ለማስጠበቅ ያግዛል የሚል እምነት እንዳላቸው ፈተናው እየተሰጠ ከሚገኝባቸው አንዱ የሐዋሳ ዩኒቨርሲቲ ተፈታኞችና የትምህርት ባለሙያዎች ለዶች ቬለ ተናግረዋል ዝርዝሩን የሐዋሳው ወኪላችን ሸዋንግ ዛወጋየው ልኮልናል በኢትዮጵያ የትምህርት ጥራት በየጊዜው ያሽቆለቆለ እንደሚገኝ ይነገራል። ጉዳዩ ያሳሰበው የትምህርት ሚኒስቴር ከቅርብ አመታት ወዲህ የትምህርት ጥራትን ለማስጠበቅ ያስችላሉ ያላቸውን የማሻሻያ እርምጃዎች እየወሰደ ይገኛል። የማሻሻያ ስራው አካል ነው የተባለው የከፍተኛ ትምህርት ተመራቂዎች የመውጫ ፈተና ከዘንድሮ አመት ጀምሮ ተግባራዊ እየተደረገ ይገኛል። ዛሬ ሰኞ የመውጫ ፈተና ከተጀመረባቸው አንዱ የሐዋሳ ዩኒቨርሲቲ ተመራቂዎች የመውጫ ፈተና ተሰጥቷቸዋል። በዩኒቨርሲቲው ዛሬ በተጀመረውና እስከ ጨዋር በሚቆየው ፈተና ወደ 12000 የሚጠጉ ተመራቂዎችን እንደሚያስፈትን በዩኒቨርሲቲው የሬጅስትራርና አሉሚኒ ጉዳዮች ዳይሬክተር ዶክተር ዘሪውን ክንፈ ገልጸዋል። እንደ ሐዋሳ ዩኒቨርሲቲ አጠቃላይ የሐዋሳ ዩኒቨርሲቲን ብቻ ሐዋሳ ዩኒቨርሲቲ የሌሎች አቅራቢያ የሚገኙት የግል ኮሌጆችንም ጨምሮ ወደ 12000 የሚጠጉ ተማሪዎች ነው እየፈተን ያለ ነው። ስፔሲፊካሊ የሐዋሳ ዩኒቨርሲቲን ብቻ ስንወስድ 2750 ተማሪዎች ለፈተና ይቀመጣሉ ብለን ነው ተዘጋጀ ነው። እነዚህ በሁሉም ካምፓስ ሐዋሳ ዩኒቨርሲቲ ባሉት በሁሉም ካምፓሶች በሚሰጡ ፕሮግራሞች የሚሰጥ ፈተና ነው። በዛ ሂደት ላይ ነው ተዘጋጅተን እየሰራን ያለ ነው። ዶቼ ቬሌ ዲደብሊው ያነጋገራቸው ተፈታኞች ፈተናው ለመጀመሪያ ጊዜ የሚሰጥ በመሆኑ ፍራት የተሰማቸው ቢሆንም ፈተናው ብቃታቸው የተረጋገጠ ተማሪዎችን ለማውጣት ጠቀሜታ አለው ብለው እንደሚያምኑ ተናግረዋል። ጽናት እባላለሁ፣ አርክቴክቸር ተማሪ ነኝ። ፈተናው ከሞላ ጎደል ጥሩ የሚባል ነው፣ ማልፍ ይመስለኛል እግዚአብሔር ካለ። የመጀመሪያ መሆን ከባድ ነው፣ ፕሬሸሩ ብዙ ነው። ጥቅም ይኖረዋል ብዬ አስባለሁ። ያው ሰርቲፋይድ የሚያደርገው ኮምፒቲቲቭ የሆኑ ሰዎችን ብቻ ስለሆነ ማለትም ኳሊፋይድ የሆኑ ሰዎችን ብቻ ሰርቲፋይ ያደርጋል ብለን ተስፋ ስለምናደርግ ጥቅም ይኖረዋል ብዬ ተስፋ አደርጋለሁ። ስሜ ሀና ብራውን ይባላል። ያው ግራጁዌት ተማሪ ነኝ። ዛሬ ደግሞ ኤግዚት ኤግዛም የመጨረሻውን ወስጃለሁ ማለት ነው። ፈተና በመጀመሪያ በጣም አስፈርቶን ነበረ፣ ግን ካየነው ወይም ደግሞ ከፈራነው ይልቅ አሁን ሞር ፈተናውን ስናየው ከሞዴሉ ይልቅ ይሄ ቀሎናል፣ ይሄ ቆንጆ ነበር። የመውጫ ፈተናው የትምህርት ጥራትን ለማስጠበቅ ያግዛል ተብሎ መታመኑን የጠቀሱት የሐዋሳ ዩኒቨርሲቲ የሬጅስትራርና አሉሚኒ ጉዳዮች ዳይሬክተር ዶክተር ዘሪውን ክንፈን ፈተናው እንደሚሰጥ ከተነገረበት ጊዜ ጀምሮ ተመራቂዎች ሙሉ ትኩረታቸውን በንባብ ላይ የማድረግ አዝማሚያ መታየቱን ተናግረዋል።
መውጫ ፈተና መዘጋጀቱ ጠቀሜታው የትምህርት ጥራትን ከማስተበቅ አንጻር ትልቅ ፋይዳ ይኖረዋል። በተለይ የመውጫ ፈተና ይሰጣል ሲባል ራሱ በእኛ ግቢ ታዘብነው ተማሪዎች መጨረሻ ላይ የመውጫ ፈተና ካለፉ በኋላ ዲግሪያቸውን እንደሚያገኙ ከተገለጸ በኋላ የትምህርት ዝግጅቱ ጊዜያቸውን በአግባቡ መጠቀሙ በቀጥታ ትምህርታቸውን ብቻ እንዲከታተሉ ትልቅ አስተዋጽኦ ነበረው። ግን እንደ ሀገር ደግሞ ስናየው ተማሪዎች የተማሯቸውን ትምህርቶች መጨረሻ ላይ ኮምፕሬሄንሲቭ በሆነ መልኩ መፈተናቸው የትምህርት ጥራትን ከማስተበቅ አንጻር ፋይዳው ላቅ ያለ ነው ብለን ማሰብ። የፈተና ሂደቱ ከሰው ንክኪ በጸዳ ሁኔታ በኤሌክትሮኒክስ ዘዴ የተሰጠ መሆኑ የፈተናዎች የመሰረቅን ስጋት መቀነሱን የተናገሩት ተፈታኞቹ፣ ነገር ግን አሁንም ከጥያቄዎች አወጣጥ ጋር ተያይዞ ግድፈቶች መስተዋላቸውን ጠቅሰዋል። የተወሰኑ ስህተት ያለባቸው ጥያቄዎች አሉ። እሱን ሪፖርት አድርገናል። እንደ ቦነስ እያዛል ብለውናል። እስቲ ጥያቄዎቹ ላይ ለምሳሌ የኢሜጅ ጥያቄዎች፣ ፊገር ምናምን ያላቸው ጥያቄዎች ዲኖት ያልተደረጉ ነበሩ። ምርጫ የተደገመም ነበረ። ሪፖርት አድርገናል ለፈታኞች፣ ያው እንደሚስተካከል ነግረውናል። ለዶቼ ቬለ ሸዋንግዛ ወጋየው ከሐዋሳ። በምስራቅ አፍሪቃ የልማት በይነ መንግስታት ባለስልጣን ኢጋድ የተመራውና የአባል ሀገራቱ መሪዎች የተሳተፉበት የሱዳን ተፋላሚ ኃይሎችን ወደ ሰላም ስምምነት የማምጣት ጥረት ዛሬ በአዲስ አበባ ተካሂዷል። ኢጋድ ዛሬ ባወጣው መግለጫ እንዳስታወቀው በኬንያው ፕሬዚዳንት ዊሊያም ሩቶ አዲስ አበባ ላይ የተመራው ውይይት ላይ ሁለቱ ተፋላሚ ኃይሎች አልተገኙም። ሆኖም ጥልቅ ያለ ውይይት መደረጉን ገልጿል። ሰለሞን ሙጬ ዝርዝር አለው። ኢጋድ ዛሬ ማምሻውን ባወጣው መግለጫ በኬንያው ፕሬዝዳንት ዊሊያም ሩቶ አዲስ አበባ ላይ የተመራው ውይይት ላይ ሁለቱ ተፋላሚ ኃይሎች በውይይቱ እንደሚገኙ ማረጋገጫ ቀድመው ሰጥተው የነበረ ቢሆንም እንዳልተገኙ አስታውቆ፣ ነገር ግን ጥልቀት ያለው ውይይት መደረጉን አስታውቋል። በውይይቱ የኢትዮጵያው ጠቅላይ ሚኒስትርን ጨምሮ የጅቡቲና የደቡብ ሱዳን፣ የዩናይትድ ስቴትስ፣ የግብጽ፣ የሳውዲ አረቢያ፣ የተባበሩት አረብ ኤሚሬቶች እና የአውሮፓ ህብረትና ሌሎችም ተወካዮች ተሳትፈዋል ተብሏል። ኢጋድ ዛሬ ተደርጓል ያለውን ገንቢ ውይይት ተከትሎ በውይይቱ ተሳታፊ አባል ጎረቤት ሀገራትና በሁሉም ባለድርሻ አካላት በሱዳን የጠመንጃ ላንቃዎችን ለመዝጋትና ችግሩን በሰላማዊ መንገድ ለመፍታት እየተደረገ ያለውን ጥረት አመስግኗል ተብሏል። ችግሩን ለመፍታት የፊታችን ሐሙስ በግብጽ ሊደረግ የታቀደውን ውይይትም ይህ ቡድን በደስታ እንደሚቀበለው ተገልጿል። ሱዳን ውስጥ መረጋጋት እንዲኖር የዩናይትድ ስቴትስና የሳውዲ አረቢያ መንግስት እያደረጉት ነው የተባለውን ጥረትም ኢጋድ በመግለጫው እንደሚያደንቅ አስታውቋል። ተፋላሚ ወገኖቹ ሁከቱን በአስቸኳይ እንዲያቆሙና ያለ ቅድመ ሁኔታ ላልተወሰነ ጊዜ የተኩስ አቁም እንዲፈርሙ፣ በውጤታማ የማስፈጸሚያና የክትትል ዘዴ የሚደገፍ የጦርነት ስምምነት እንዲፈርሙ በጥብቅ ያሳሰበው ይህ አደራዳሪ ቡድን በግጭት ለተጎዱ ሱዳናውያን ሁሉ አፋጣኝ የሰብአዊ እርዳታ ለማመቻቸት ተጨማሪ እርምጃዎች እንዲወሰዱ ወስኗል። ዶቼ ቬለ ያነጋገራቸው አንድ የዓለም አቀፍ ሕግና የዲፕሎማሲ ጉዳዮች ተንታኝ ኢጋድ የአባል ሀገራቱ ተጽዕኖ ያለበት መሆኑና በራሱ ምንጭ የሚንቀሳቀስበት ሀብት የሌለው ድርጅት መሆኑ በቀጠናው የሰላም ማደራደር ተግባር ላይ የጎላ ሚና እንዳይኖረው አድርጎታል። የፖለቲካ ጥገኛ ነው ኢጋድ። ይህ ማለት ኒውትራሊቲውን ኮምፕሮማይዝ አድርጎ ነው የኖረው። የአቅመ ደካማነቱ አንደኛው ምንጭ ይሄኛው። ሁለተኛው ደግሞ እንደ አብዛኛዎቹ የአፍሪካ ተቋማት የራሱን የፋይናንስ ማለት ፋይናንሻል ፍሪደም ያለው ተቋም አይደለም። በፕሮጀክት ላይ የተመሰረተ ማንነት ነው ያለው። ለዚህም ነው ጎላ ያለ ድምፅ ሆኖ ማናየው። ያነጋገርናቸው የጉዳዩ ተንታኝ እንደሚሉት የተፋላሚዎቹ ወቅታዊ ኃይል ለማደራደር ዝግጁ እንዳይሆኑ ማድረጉ እንዳለ ሆኖ በኢጋድ አባል ሀገራት እምነት የሚጣልበት አሸማጋይ አካል አለመኖሩ ሌላኛው ችግር መሆኑን ጠቅሰዋል። ሪሊያብል የሆነው አትሃንድ ያለው ማሸማገል የሚችል ተቋም ሀገራት አይደሉም። ልጅ በዚህ በሱዳን ጉዳይ ላይ ሀገራትም ራሳቸውን ችለው እንደ ኒውትራል ፓርትነር ስለዚህ ለኮንፍሊክቱ ፓርቲዎች በገለልተኝነት የሚታዩና የሚታመኑ እንዳይሆኑ አድርጓቸዋል። በምሳሌነት ኤርትራ መውሰድ እንችላለን። በአንድ ወይንም በሌላ መልኩ ኢሳያስ ከሌን ይደግፋሉ፣ ከሌ ደግሞ ከሌን የሚል አትሊስት ፐርሲቭ የሆነ አሰላለፍ ስላለ ኢሳያስ አደራዳሪ መሆን አይችሉም። ኢትዮጵያ የራሷ ብዙ ጎደሎ ነገር ስላላት እንኳን የማደራደር ስብሰባ መጠራት የሚችል ተክለቁመና ላለች ያላሁ በዲፕሎማሲ አይ በዚህ ተክለቁመና ላይ አይደለም። አሁን አቅሙ ፖስቸሩ ወይም ስታቸሩ የለንም እንደ ሀገር። ሌላዋ እንግዲህ ኬንያ ነች። ኬንያ ደግሞ እንግዲህ በይፋ የተነገረውን ነገር የምናውቀው ነው እና አሁን የነ ቡርሃንንና ሀሚቲን ተክለቁመና አሰስ አድርገው ሁለቱም ገና ከነ ጉልበታቸው ናቸው። የኢትዮጵያ ፌዴራል መንግስትና ህወሀት የተኩስ አቁም ስምምነት እንዲፈራረሙ ከስምምነት በፊትም ሆነ በኋላ ስኬት የታየበት ያለውን የማግባባት ስራ ማከናወኑን ኢጋድ አስታውቆ ነበር። ተንታኙ እንደሚሉት ኢጋድ ከነ ችግሮቹም ቢሆን የሱዳንን የሰላም ስምምነት ለማሳካት እድል ያለው ይመስላል። ሰሞኑን እንደተወለደ ነው ማስበው ኢጋድ ማለት ከቆመለት
ሰላማን ታሪ ያለው ተአመታት ይባከም ዘመናት ቃል የገባውና ቆቆሞአለው አድርጓለው አስፈጽሞአለው ያለው ጎልደን ፕሪንሲፕል ማስፈጸም ወደም በማይችልበት ተከለኩመና ላይ ነው የኖረው። አሁን ግን ምናልባት በኢትዮጵያ ውስጥ በፌደራልና የትግራይ ኃይሎች መካከል የተፈጠረው ተኩስ የማቆም ስምምነት የይቻላል መንፈስን አምጥቋል ብዬ ነበር በጋድ ነው። ኒውትራሊ ከዶክተር አብይ ወይንም ከትግራይ ኃይሎች ፍላጎት ውጭ በሆነ በፕሪንሲፕል ደረጃ የተመሰረተ ኔጎሽየሽንን ማስፈጸም ችሏል፣ ሰላምን ማምጣት ችሏል ማለት ነው። ሪሌቲቭሊ ስፒኪንግ ምንም እንኳ አሁንም ወርኪንግ ፕሮግረስ ቢሆን በሱዳን የተቀሰቀሰው የእርስ በርስ ጦርነት እስካሁን 3 ሚሊዮን የሚጠጋ ህዝብ ከመኖሪያው አፈናቅሎ ወደ 700 ሺህ የሚሆኑትን ደግሞ ሀገራቸውን ጥለው እንዲሸሹ ማድረጉም ይነገራል። ለዲደብሊው ሰለሞን ሙጬ ነኝ ከአዲስ አበባ። ለዘመናት ተቋርጦ የነበረው የአርጎባ ጀበርቲ ፋት ሱልጣኔት ሹመት በአርጎባ ልማት ማህበር አስተባባሪነት ዛሬ በአፋር ክልል አርጎባ ልዩ ወረዳ ተከናወነ። ዛሬ ሰኞ ሐምሌ 3 ቀን 2015 ዓ.ም የሱልጣኔቱ በዓለ ሲመት የተከናወነው በደማቅ ስነ ስርዓት ነው ተብሏል። ለ400-500 ዓመታት ገደማ ተቋርጦ የነበረውን ስርዓት ለማስቀጠል የቀድሞ የአፋር ክልል አርጎባ ልዩ ወረዳ አስተዳዳሪ ሱልጣን መሐመድ አሽራዬ ዛሬ ሹመቱን መቀበላቸውም ተሰምቷል። የሹመት ሂደቱ ባለፈው ሳምንት ከስነ ስርዓቱ አስቀድሞ ከአርጎባ ብሔራዊ ዴሞክራሲያዊ ንቅናቄ አብዴን ተቃውሞ አስነስቶ ነበር። ስዩም ጌቱ በጣም ነው ደስ የሚል ስሜት ነው። ሞላው የአርጎባ ህዝብ ከአራቱ ማቅጣጫ ካሉበት ከአራቱ ክልል ሸመሻይሆች፣ ትላልቅ የሀገር ሽማግሌዎች፣ ወጣቶች፣ ዘመድኩን የተሳተፈ ዲያስፖራዎች ከውጭ ደስ በሚል መልኩ ነው እና እኔ ከጠበቅኩት በላይ ያገኘሁት። ዛሬ በአፋር ክልል ዞን 3 አርጎባ ልዩ ወረዳ በጋቸኒ ከተማ የአርጎባ ይፋ ሱልጣኔት የሹመት ስነስርዓት መከናወኑን ተከትለው የብሔረሰቡ የቀጣይ ዓመታት ባህላዊ መሪ ሆኖ የተሾሙት ሱልጣን መሐመድ አሽራዬ ለዶይቼ ቬለ የተናገሩት ነው። የአርጎባ ብሔረሰብ ከሚኖሩባቸው ኦሮሚያ፣ አማራ፣ አፋርና ሀረሪ ክልሎች እንዲሁም ከውጭ ሀገር የብሔረሰቡ ተወላጆች በብዛት ታድመውበታል የተባለለት ይህ ባህላዊ የሹመት ስነ ስርዓት ደማቅም እንደነበር ተነግሯል። ከ500 ዓመታት ገደማ በኋላ ተቋርጦ የቆየውን ስርዓት ለማስቀጠል ዛሬ የተሰየሙት ሱልጣን መሐመድ በቀጣይ ስለሚጠብቃቸውም ኃላፊነት ይህን ብለዋል። ከዚህ 400-500 ዓመት ባህላዊ አባት አልነበረንም። ይህ ሱልጣኔት በአሁኑ ሰዓት አርጎባ ከሚያገናኘው ጋር እርስ በርስም ቢሆን በሌላ ማህበረሰቡ ጋር ቢሆን ባህል አባቱ ተሰባስቦ ተወያይቶ ችግሮችን ይፈታል። ባህሉን፣ ታሪኩን፣ ቅርሱን፣ አንድነትን ፈጥሮ እንሰራባቸዋል ነው የምንል። ሰላም ጉዳዮችን በአንድነት ጉዳዮች ላይ ከመንግስት ጎን ሆነ እንሰራለን ብለን ነው። አዲሱ የአርጎባ ሱልጣኔት ሱልጣን መሐመድ አሽራዬ በአፋር ክልል የአርጎባ ልዩ ወረዳን ከማስተዳደር ጀምሮ በተለያዩ ኃላፊነቶች ያገለገሉ ተብሎላቸዋል። በአርጎባ ልማት ማህበር አስተባባሪነት ዛሬ እንዲቀጥል የተደረገው የአርጎባ ጀባርቲፋት ሱልጣኔት ሱልጣን ሹመት በዘር ሀረግ የተሳሰረው ሽማት ይፋት ወላስ ማስረበ መንግስት ከተቋረጠበት ከ15ኛው መቶ ክፍለ ዘመን ማብቂያ በኋላ የመጀመሪያው ነው። የልማት ማህበሩ አመራር ቦርድ አባልና የዚህ በዓል አስተባባሪ አቶ እስማኤል ቶሃ ስርዓቱን የማስቀጠል አስፈላጊነት ሲያስረዱ የአርጎባ ህዝብ በተለያየ ክልል ውስጥ ተበትኖ ሲኖር ቋንቋው፣ ባህል በመጥፋት ላይ ያለ ተብሎ ነው የሚነገረው። ኢትዮጵያ ውስጥ እየጠፉ ካሉ ቋንቋዎች ውስጥ አንደኛው የአርጎባ ቋንቋ ተብሎ ነው ሲጠቀስ የነበረው። ባህሉም በዚሁ አይነት መንገድ እየጠፋ ነው ያለው። ይህንን የብሔረሰቡን ቋንቋ እንዲሁም ደግሞ ከጥፋት ለመታደግ በዋነኝነት ብሔረሰቡ አንድ አባት ያስፈልገዋል በሚል ነው የስልጣን በዓል እንዲዘጋጅ ምክንያት የሆነው። ሌላው ደግሞ በተለያየ አካባቢ እንደሚኖረው አርጎባ ህዝብ የተለያዩ ግጭቶች ይከሰታሉ ከተለያዩ ብሔረሰቦች ጋር እንዲሁም ደግሞ እርስ በርስም እና እነዚህን ግጭቶች በባህላዊ መንገድ መፍታት መቻል አለብን። አርጎባ በርካታ እድሜ ጠገብ ባህሎች ያሉት ብሔረሰብ ነው እና ይሄንን ነገር ለመፍታት እንደዚህ ባህላዊ አባት ያስፈልገዋል በሚል እሳቤ ነው። የአርጎባ ብሔራዊ ዴሞክራሲያዊ ንቅናቄ አብዴን ባለፈው ሳምንት ረቡዕ ሰኔ 28 ቀን 2015 ዓ.ም ለመገናኛ ብዙሃን በሰጠው ጋዜጣዊ መግለጫ ለዛሬ የታቀደውን የሱልጣኔት ሹመት ተቃውሞ ነበር። የፓርቲው ሊቀመንበር አቶ ሐሰን ማህመድ ሐሰን በተለያዩ አካባቢዎች ተበታትነው ያሉ የብሔረሰቡ ተወላጆች አሊያም ተወካዮቻቸው ባልተወያዩበት መካሄዱ ተገቢነት የለውም ነበር ያሉት። የኡመር ወላስማ ዝርያ ያላቸው ተፈልገው ከማስቀጠል ውጪ ከመንገድ ላይ ተነስተው ታሪክን ባልተከተለና ፖለቲካዊ ይዘት ባለው መልኩ የሚካሄድ የሱልጣኔት ሹመት በምንም መመዘኛ ተቀባይነት የሌለ በመሆኑ ውድቅ አድርገነዋል። በሁሉም ክልል ያሉ የአርጎባ ህዝቦች ተወያይተው ሹመቱን ማድረግ ሲገባ በጥቂት ሰዎች ምርጫ የአርጎባ ሱልጣኔት ሹመትን ማካሄድ አሳፋሪና የታሪክ ውርደት በመሆኑ ለሚካሄደው የሱልጣኔት ሹመት እውቅና የማንሰጥ መሆኑን እናሳውቃለን። የበዓሉ አስተባባሪ አቶ እስማኤል ግን በዚህ አይስማሙም። አርጎባ በስፋት ከሚኖርበት ከአራት ክልል
በርካታ ህዝብ ተሳትፏል በዚህ በዓል ላይ ማለት ነው። ባህል ቡድኖቹንም ልኳል በዚህ በዓል ላይ። ከዛ በዘለለ የሱልጣን ሲሾ የተለያዩ አካባቢዎች ውይይቶችን አድርጓል። ለምሳሌ በሐረሪ ላይ ኦሮሚያና ሐረሪ ክልል ከሚኖሩ አርጎባዎች ጋር ውይይት ተደርጓል። በአፋር ክልል አርጎባ ልዩ ወረዳ ላይ ህዝብ በብዛት በሚኖሩበት አካባቢ ላይ ውይይቶች ተደርጓል። ከዛም በዘለለ ደግሞ ኢንፎርማል በሆነ መንገድ ከተለያዩ አካላት ጋር በተለያዩ ጊዜያት የተለያዩ ውይይቶች ተደርገዋል። ይህን ስርዓት ከአመታት በኋላ ለማስቀጠል ስታሰብ ይሄንን ስርዓት ስመራ የነበረው ዝርያ ነበርና ያንን በምን አይነት መልኩ ነው ያስቀጠላችሁት? ውይይት የሚያስፈልግበት ምክንያት ለዛ ነው። በፊት የነበረ የሱልጣን ዘር ግን ከተቋረጠ ትክክለኛ እንትኑን ላይታወቅ ይችላል እና ግን ብሔረሰቡን በኩል አይን የሚያዩ በኩል አይን የሚያስተዳድሩ የብሔረሰቡን መብቶች የሚያስጠብቁ ቋንቋና ባህሉን አስጠብቀው ሊያስቀጥሉ የሚችሉ ግለሰብን ህዝቡ ተወያይቶ በመምረጥ ነው ሹመት ተሰጥቷቸው ህዝቡ እንዲያገለግሉ የተመረጡት። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ። አድማጮች፣ የምሽቱ የዜና መጽሔት ዝግጅታችን እንግዲህ በዚሁ ያበቃል።